ምናልባት እዚህ ተማሪዎቹን እንቅስቃሴ ወደ ኢትዮጵያ መጥቶ የመማር በሃይ ሌቭል ላይ ሲያነሱልኝ እንግዲህ በኃይለ ሥላሴ ዘመነ መንግስትም በደንብ ይታወቅ ነበር እንደዚህ አይነት ነገሮችና ምናልባት እንደውም ኃይለ ሥላሴ ሀገር ውስጥ ተቃውሞ ሲቀርብባቸው የውጮቹ ግን ለቸራ አባት ይቆጥሯቸው ስለነበረ ጥያቄ ይፈጠርባቸው እንደነበረው አንዳንድ ጽሑፎች ይናገራሉ። ምን ላነሳ ፈልጌ ነው ከዚህ ከፓን አፍሪካኒዝም ጋር በተገናኘ የባለስልጣናት ልጆችን የመሪ ልጆችን ቅርብ ጊዜ ወጣቶቹ እዚህ ተጠርተው ኮንፈረንስ እንደነበር አስታውሳለሁኝና ኢትዮጵያ እንደዚህ አይነት ነገሮችን የማሰባሰብ አፍሪካዊ ባህሎችን አፍሪካዊ ሳቢዎችን ለማንሳት ያላት ፍላጎት ፊት ለፊት ቀድሞ ይወጣ እንደሆነ በዚህ ቅርብ ጊዜ ላይ በደንብ አስተውለን እየተመለከትነው እንገኛለን። ምናልባት ግን አንድ ጥያቄ ማነሳው አንዳንዱን ነገር የኢትዮጵያ መንግስት መነካት በሌለበት ጊዜ የሚነካካ ነው የሚሉ ሰዎች ደግሞ አሉ። ለምሳሌ ይሄ የወጣቶቹ የባለስልጣናት ልጆች ምክንያቱም ምራባይን ይሄን ኬዝ አይፈልጉትም የኢትዮጵያ መንግስት የተለየ አጣብቂኝ ውስጥ በነበረበት ሁኔታ ነው ደግሞ እነሱ ነው የጠራውና ይሄን እንዴት ይመለከቱታል? አይ ናቋለሁኝ የወጣት አፍሪካውያን መሪዎች ጉባኤ ነው አዲስ አበባ የተካሄደው ጉባኤ ነው። አይ ታይምሊ ነው ላብራራ ለምን ታይምሊ እንደሚሆነው እንደምታውቀው ሲግኒፊካንት በጣም ሰፊ የሆነ የውጭ ጣልቃ ገብነት በኢትዮጵያ የተካሄደበት ጊዜ ነው። ኢትዮጵያ ደግሞ የውጭ ጣልቃ ገብነትን በመቆቋም ረገድ የራሷን ሚና ስትጫወት ነበር። ዋናው እንግዲህ ትልቁ ጉዳይ እናንሳ ከተባለ የውጭ ኃይሎች ኢትዮጵያን የማይፈልጉበት አንድ ጉዳይ ካልከኝ የጥቁር ብሔርተኝነትን ታንቀሳቀሳለች ተብላ ስለምትፈራ ነው። የጥቁር ብሔርተኝነት እንቅስቃሴ እንግዲህ ታሪካዊ መሰረቱ ከስር መሰረቱ ካየኸው ዞሮ ዞሮ የአፍሪካ ነጻነት ታወጅ ነው። የአፍሪካ ነጻነት የመጀመሪያው ፌዝ እንግዲህ የጸረ ቀኝ አገዛዝ ትግሉን ፋናዊ ሆና ቀኝ ያልተገዛች ሀገር ሆና የአፍሪካ የነጻነት ትግል ቀንዲል ሆና ከፍተኛ ሚና እንደተጫወተች ይታወቃል። ሶ ይሄ ታሪክ ሁለተኛው የትግል ምዕራፍ ውስጥ ሞስት ላይክሊ ሁለተኛው የትግል ምዕራፍ የሚባለው ከፖለቲካ ነጻነት ወደ ኢኮኖሚ ነጻነት የሚታረገው እንቅስቃሴ ነው። እንደምታውቀው አፍሪካ ከፍተኛ የሆነ አስተዋጽኦ የተፈጥሮ ሀብት ለኢንተርናሽናል ፖለቲካል ኢኮኖሚ አስተዋጽኦ ብታደርግም ድሀ አህጉር ነች። ከፍተኛ ቅድም እንደነገርኩ ፓራዶክሱ በአፍሪካ ቀንድ የሚታየው ፓራዶክስ በአፍሪካ እንደ አህጉርም ሲግኒፊካንት ግን የሚታየው ነው። ሶ ይሄ የአንጀስት የሆነው የኢንተርናሽናል ፖለቲካል ኢኮኖሚ መቀየር አለበት። ኤክስፕሎቲቲቭ ነው፣ በዝባዥ ነው፣ ፍትሐዊ ያልሆነ የፖለቲካል ኢኮኖሚ ግንኙነት አለ በአፍሪካና በቀሪው ዓለም ውስጥ። ይሄ ሰንሰለት መሰበር አለበት። ይሄ ሰንሰለት ለመስበር ወደ ሁለተኛው ምዕራፍ አፍሪካ መሸጋገር አለባት። ወደ ሰከንድ ላይብሬሽን የምንለው ወደ ሁለተኛው ነጻነት ንቅናቄ፣ እሱም ወደ ኢንዱስትሪላይዜሽን ነው። አፍሪካ ወደ ኢንዱስትሪ አብዮት መቀየር መቻል አለባት። የራሷን የጥሬ ዕቃ በራሷ አምርታ ራሷ የገበያ መቸርቸሪያ መዳረሻ ብቻ ሆና ሳይሆን በራሷን ምርት የምታመርት ነጻ ከኢኮኖሚ ጥገኝነት የተላቀቀች መሆን መቻል አለባት። ምክንያቱም የፖለቲካ ነጻነቱ ሙሉ ከፊል ነው የሆነው በኢኮኖሚ ጥገኝነት ስላለ እንደምታየው በየሀገሩ እየሄደ የመሾም የመሻር ፖሊሲ ቀርጾ ይሄንን ፖሊሲ ተከተል አትከተልም የሚል ከፍተኛ የሆነ ዓለም አቀፋዊ ጫና ያለበት አህጉር ነው። ሶ ይሄ ጫና እንግዲህ ከፍተኛ ክላይማክስ ደርሶ ኢትዮጵያ ውስጥ ደግሞ ገፈት እስከ ሉዓላዊነቷን እንደ ሀገር የመቀጠል ያለ መቀጠል የህልውና ትግል ውስጥ ነበረች እንደምታስታውሰው። ሶ በዛ የህልውና ትግል ውስጥ እንግዲህ ቀሪ የአፍሪካ ሀገሮችን ማሰባሰብ በተለይ ደግሞ ለወጣቱ ትውልድ ኢትዮጵያ ለአፍሪካ የተጫወተችው ሚና የማስታጠቅ የማሳወቅ ግዴታ አለባት። ሶ ይሄንን ታሪካዊ ኃላፊነት ለመጪው ትውልድ ማስረከብ ኢት ዋዝ አን ኢምፖርታንት እንትን። ሱ ብቻ ሳይሆን በነገራችን ላይ በስፋት የኖ ሞር ሙቭመንት በአፍሪካ የተንቀሳቀሰ ነበር። ሶ እሱ መቀጠል አለበት። አንደኛ የብላክ ኮሚኒቲው ብላክ ዲያስፖራ ያለው እሱን በትክክል መረዳትና መንቀሳቀስ አለበት። ሁለተኛ ግን መዳረሻው የጥቁር መዳረሻ አህጉሩ ነው። አህጉር ውስጥም ፋንዳሜንታል ፋውንዴሽን ያስፈልገዋል። ይሄንን ማሳወቅ አስፈልጊ። ይሄ ሲባል ግን ሴቶች መታወቅ አለባቸው። አፍሪካውያን ብዙ አፍሪካውያን ይፈልጉናል። እኛ የሚፈልጉን ያህል አልተንቀሳቀስንላቸውም። እንጀቱ ቢሆነስት እንደናታቸው የሚያዩ ብዙ አፍሪካ ወጣቶች አሉ። ትልልቅ የአፍሪካ መሪዎች እስካሁን ኢትዮጵያን እንደ የነጻነት አይከን አድርገው የሚወስዱ አሉ። የምታውቀው ነው። ጋናን አሁን ብታነሳ ማንኛውም ሰው ዚምባብዌ ብትሄድ ስለ ኢትዮጵያ ያላቸው መረዳት እኛ እነሱ እንዴት ይረዱናል የሚለውን ካለመገንዘብ ይሆናል እንጂ ሲግኒፊካንት የሆነ ለኢትዮጵያ ፍቅር አላቸው። ሶ እሱን ፈርመንት ማድረግ መንቀሳቀስ ኢት ዋዝ ቬሪ ኢምፖርታንት አስፈላጊ ነበር። ስለዚህ ዋናው እነዚህ ቫልዩስ ሴቶች
بتكل الرئيس تدرجوال وين وانه إثيوبيا سيتوش إثيوبيا لأفريقيا نسأنت يا أبركة تشوسيت أهون دمو بكورت كانوا كفتني هون إتشانا كأفريقيا هي بوليتيكال ما بلاي لما فرس بمياتش الرجل إتشانا بمياقات ما تجزي كقولنا يا أفريقيا وتأتوش عندك أمولات من كساكس is very important gin zelaqi mon mechalalbet one time transaction ya ndi gize wiyit ya ndi gize negeger bicha sayhon qedem ndanasawut zelaqi bona menged andenya le rasul ahguru tasfam mihun wotatoch negemeri mihun wotatoch ahguraachon ke biskulna ke uch talqa gebnet na azurit ke politika azurit neza wotto wede industry abiyot lewt ust gebto hulle gize sokoka le sokoka bicha mitterekbet ahgura ndayho እንደ መንፈስ መነቃቂያ ኦፍ ኮርስ ኢትዮጵያ የሚገባትን ቦታ አይደለም ይዛለችው እንደው ትክክል ነው ታውን እርሶ የሚያነሱት ተገቢ ነገር እኮ ነው ምናልባት ከጊዜው አንጻር ግን ከነበርንበት ነገር አንጻር እንደው ትክክለኛ ነው ወይ እንደው እርሶ ሲመለከቱት የሚለውን ብቻ ነው እንጂ ትክክል ነው ሁሉ ነገር ኮንቴክስቱ እንግዲህ ጊዜው ያቀረብ ነው ይሄ አሁን ዞሮ ዞሮ የሚመጣው ኤክስተርናል ፕሬሸር ነው ስለዚህ ኤክስተርናል ፕሬሸር ፊውል ያረጋል ይጨምራል ከሚል ስጋት የመነጨ ይመስለኛል አንተ ያነሳልኝ አለ ሐሳብ ግን ኢትዮጵያ የህልውና ትግል ውስጥ እኮ ነው የነበረችው እንደምታውቀው የህልውና ስቴት ሰርቫይቫል ቻሌንጅ ውስጥ የገባበት ነው ስለዚህ ከሞት ማግስት ከቀብር ማግስት አፍሪካውያን ሰብስበል ተወራቸው አይችልም ሶ ማረግ ያለብህ ቻሌንጅ ባጋጠመ ጊዜ ቻሌንጅ ማሳወቅ አለብህ ዘ ፈርስት ሚሴጅ ኢትዮጵያ ያጋጠማት ያለው ቻሌንጅ ለአፍሪካ ቀንዲል በመሆኑና ምክንያት ከአፍሪካ የፖለቲካ ካርታ ውስጥ ሊያጠፋት የሚፈልጉ ኃይሎች እንዳሉ ለአፍሪካ ወጣቶች ማስረዳት አለብህ ነምበር 1 ይሄንም ታስረዳው ኦፍ ኮርስ ችግር ሲያጋጥማት ነው ወይ መስረዳት የነበረበት አስቀድማ መስራት አልነበረባትም እና ትክክለኛ ሰዎች ናቸው የሚለውም ደሞ አንድ ነገር አለ እንደገና ደግሞ እዛ ውስጥ የመጡት የአፍሪካን የወከሉ ወጣቶች አመራረጥ ሂደት መንመረጣቸው እንዴት መረጣቸው ትክክለኛ ፋናውጊ የሚሆኑ የአፍሪካን አጀንዳ ተሸክመው በዘላቂነት የሚሄዱ ናቸው ተመልሶ መርሰናሪ ሆነው ጭቃ ላይ ወድቀው most likely የሌሎች ኤጀንት ሊሆኑ የሚችሉ ሰዎች ናቸው ወይ የሚለው እንግዲህ ይሄ አይ ቲንክ ዝግጅቱ ላይ ያሉ የተሳታፊዎች ለየታ እና ቀድም እንዳነሳ ነው ያቋም የተሳታፊዎች ያላችሁ አቋም በአፍሪካ ፍላጎትና ጥቅም ላይ ያላችሁ አቋም ክፍተቶች ሊኖር ይችላሉ ከዛ በዘለለ ግን ዋና አንድ አጀንዳ ፍሬሚንግ ካስቀመጥ ነው ግን ኢትዮጵያ አጀንዳ ለአፍሪካ ወያን ለመስጠት ሳይሆን አፍሪካውያን በጋራ ለቀሪው ዓለም የሚሆን አጀንዳ ይዘው እንዲሄዱ የብላክ ቤርተኝነት ማንቀሳቀስ ለዘላቂ ጥቅም አስፈላጊ ነው ይያምናል መልካም እስቲ አንድ ሌላ ጥያቄ ላንሳሎት እንግዲህ ምንድነው አሁን አንድ ዲፕሎማሲ ከሚሰራቸው ስራዎች መካከል ለምሳሌ በአገራት መካከል ያለ ግንኙነት ጤናማና የተሳለጠ እንዲሆን ማድረግ ነው ጤናማ የሚሆን ደግሞ ከደህንነት የሀገሪቱን ደህንነት ከመጠበቅ አንፃርም ይታያልና በተለይ አሁን ቀድሞ የነበረው ደህንነት ሲባል ድንበር መከላከልን ጦር ሠራዊት መገንባትን የመሳሰሉ ነገሮች ላይ ትኩረት ይደረጋሉ። ምናልባት አሁን ደግሞ ምናልባት ዘመናዊ ሆኖ ይሁን እንዴት እንደሆነ ባላቅም አንዳንድ መጻፍቶች የሚያነሷቸው ነገሮች አሉና እዛ ላይ ምንድነው መጀመሪያ ከዚህኛው በተጠበቀ መልኩ የዜጎች ደህንነት ከዚህ ከኢኮኖሚ ከጤና በልቶ ከማደርጋ ሰባይ መብታቸው ከመከበር ጋራ በተገናኘ የአፍሪካ መንግስታት ስራ መስራት እንዳለባቸው የሚጠቁሙ አሉ። ምናልባት የዲሞክራሲዋ የዲፕሎማሲዋ አንድ አካል ነው ወይ ከዚህ ጋራ እንዴት ያዩታል የሚለውን ላንሳ። እሱ ብቻ አይደለም በነገራችን ላይ ኢቮልቭ ያረጉ ያሉ ኮንሰፕቶች የኮንሰፕት ኦፍ ሴኩሪቲ ብቻ አይደለም። አሁን የደህንነት ጉዳይ ለማን የማን ደህንነት የሚለው ጥያቄ ነው እንግዲህ አሁን አንተ ያነሳልኝ የማን ደህንነት ነው የሚከበረው ሲባል የስቴቷን የመንግስት ደህንነት ነው የዜጎች ደህንነት ነው የሚለው አንደኛው point of controversy ነው ሚነሱ ኢሹዎች ናቸው ዋናው ግን እሱ ብቻ ሳይሆን ሉዓላዊነትም እኮ ወደ አንዲት ሀገር ፍጹም ሉዓላዊነት ከሚለው ሐሳቢ principle of indifference ይችላል ማለት አይቻልም ጣልቃ መግባት ያለብን እስከሚል ድረስ evolve ያደረገ የመጣ conception አለ መረዳት ያለብን እነዚህ way of understanding እነዚህ የግንዛቤ ሂደቶች የፖለቲካ አጀንዳ ማስፈጸሚያ ሆነው የሚሄዱበትን ኮንቴክስት መረዳት ግን አስፈላጊ ነው። ለምሳሌ ሰባዊ መብት ብዙ ጊዜ የሚነሳ ጉዳይ ነው አይደል? የሰባዊ መብት ጥሰት አሁን ኢንስትሩመንት ፎር እንትን ግሮስ ሂማን ራይት ቫዮሌሽን ካለ ሰፊ የሆነ የሰባዊ መብት ጥሰት ካለ በአንዲት ሀገር ውስጥ ጣልቃ መግባት ያስፈልጋል። ምን ኮንዲሽን ሴት የማድረግ ሂደት አለ ለምሳሌ ዲሞክራሲ
አሁን ዲሞክራሲ ዘ ፐርሲፕስ ፋንዳሜንታልስ እንትኖች ዲሞክራሲ ካነሳ ውስጣዊ ነው። ኤክስፖርት መታረጋው አይደለም አንድ አምጥቶ የሚያሸክም የምትለብሰው ነገር አይደለም። የህዝባዊ መንግስት ነው። የህዝብ ነው። ውስጥ ያለ ህዝብ የሚወስነው የራሱን ጣፋ እንደ በራሱ የሚወስንበት ሂደት ነው እንጂ ሳምበዲ መጥቶ ዲክቴት አርጎ አሸክሞ ምናምን አዝሎ የሚሰጥ የዋሽንግተንና ፖስት ዋሽንግተን ኮንሰንሰስ እንድትለብስ የሚያደርግ የሚያስገድድ እንትን እንግዲህ የዲሞክራቲክ ቴንቶች ዋና ፋንዳሜንታሎች መገለጫ ሊሆን አይችልም። ሶ ዋናው ቀድማ አንተ እንዳነሳው አገር ከሌለ መንግስት ከሌለ የግለሰብ ሰብአዊ መብት ሊከበር አይችልም። ሶ ሁለቱ ሲነርጂቲክ ሪሌሽንሺፕ ያስፈልጋቸዋል። ቀድማ ያነሳው ስቴት ሴኩሪቲ እና ሂማን ሴኩሪቲ ባላንስ ነው መጠበቅ ያለበት እንጂ አንዱን የትሜና ጥለ ዘምሎ የዜጎች መብት ይያልክ ሂማን ራይትን ፖሊሳይዝ ይያርክ ይዘለል ብትድ መንግስት ከሌለ የግለሰቦች መብት ማን ነው ሊያስከብረው የሚችለው? ሶ always እናንሳ ከተ መንግስት is የሁለቱ ባላንስ መኖር አለበት። sacrificing oneself for the state ግን በቃ ሁሉ ነገር ለስቴት ለስቴት እየተባለ የግለሰቦች ቅድም እንዳነሳው የዜጎች መብት እየተደፈጠጠ የሚሄድበት ዜጎች የዜጎች አምባገነንም የሚፈጠርበት with the name of human security ትክክል አይደለም። የሁለቱ ባላንስ መጠበቅ መቻል አለበት። ምናልባት ቆንጆ እዚህ ላይ አንድ ነገር ላንሳ። ቀድም ርሶ ያሉኝ ብዙ ጊዜ ስለ ሰዎችም ሲያነሱት ስለምሰማው ማለት ነው ይሄ ምንድነው ጣልቃ መግባት የሚለው ሐሳብ እንግዲህ አንድ ኮንሰፕቲቭ ሎጂክ እየተነሳ ነው አይደል? እኔ ኢትዮጵያዊ ነኝ ወይንም ሳምዋን ኢትዮጵያዊ ነው ኢትዮጵያዊ ብቻ አይደለም አፍሪካዊም ነው ከዛ ደግሞ የዓለም ዜጋ ነው የሚል አንድ ኮንሰፕት አለና የዓለም ዜጋ ከሆነ ቀደም ለምሳሌ ስለ ፍራተርኒቲ በአፍሪካ ኬዝ ላይ ሲያነሱ የወንድማማችነት መንፈስ አፍሪካን መካከለ እንዲሰፍን ከተፈለገ በአለም አቀፉ ህብረተሰብ መካከለ እንዲሰፍን ከተፈለገ እውነተኛ ይሄ ፖለቲሳይዝ የተደረገው ሳይሆን እውነተኛ የሆነ የመብት ጥሰት በሚገኝበት ጊዜ አቅም ያላቸው በዩናይትድ ኔሽን ሴኩሪቲ ካውንስል ሊሆን ይችላል የመግባት መብት የላቸውም ወይ እንደው እስቲ ነገር አይ ምን አለ መሰለያ ዋናው ቀደም ያስቀመጠው ለፕሪንሲፕል is really አንደኛ ይወለ አብዛኛው ጊዜ ግሮስ ሂማን ራይት ቫዮሌሽን የሚፈጠር ይሄ ስለ አፍሪካ ላይ የዲሞክራሲ እንትና አለ ምናምን ብዬ ያንን እንደው ወርቃማ እንትን ልቀባ ፈልጌ አይደለም። ግን አብዛኛው የሰብአዊ መብት ጥሰቶች ዋና ኤጀንት አክተሮች እነዚህ አሁን ያልሆን እናስከብራለን የሚሉ ናቸው። ሶ ራሳቸው እየጣሱ ለኛ ያስከብሩበት የሚችሉ የሞራል ግራውንድ የለም። እንውሰድና ለምሳሌ የሊቢያን ጉዳይ እናንሳ። የሊቢያን ጉዳይ ጋዳፊ ሰዋዊ መብት ጥሷል ምናምን ተብሎ ጣልቃ ገብነት ማነው ዜጎቹን በአናታቸው ላይ ሚሳኤልና ቦምብ ያዘነበ ያን ሁሉ ሊቢያን ለሚቀጥሉት 100 አመት ወደ ኋላ ተጎትታ እንድትቀር ያለ። በነገራችን ላይ ድህነትን ማስፋፋት የሰዋዊ መብትን ማስከበር አይደለም። ባናገር ውስጥ the right to development የመልማት መብት የገደብ ስለ ሰብአዊ መብት ማገታለሁ ማለት ተከክል አይደለም። የፖሊሲ ፍሪደምህን እየተጫን የኔን ፖሊሲ ካልተከተልክ አታድግም እኔ በወጣውበት መሰላ ብቻ ነው ወደ ለለት ወጣ መስጂድ ብለ እየገደብ ስለ ሰብአዊ መብት ከራከራለሁ ማለት ውሸት ዘበት ነው ተከክል አይደለም። ሶ ዋን ኦፍ ፋንዳሜንታሊ የሰብአዊ መብት መከበር የለበትም አለበት በሚል ክርክር ለማድረግ አይደለም። የሰብአዊ መብት መከበር አለበት መጠበቅ አለበት። ግን የሰብአዊ ውዝ ይሄ ፋንዳሜንታሊ እነዚህን እናረጋለን የሚሉ ኤጀንቶች የዚህ ኤክስኪውዝ ነው ፕሪቴክስታቸው ነው እንጂ ራሳቸው ደፍጣጮች ናቸው። አፍጋኒስታን ማንሳት እንችላለን እኮ እመት ነው ማአት ሀገሮች አሉ። እንደዚህ ምናልባት ሲ እንደመጨረሻ ጥያቄ ደግሞ አንድ ጥያቄ ላንሳሎት። እንግዲህ አሁን ኢትዮጵያ በህብረት በመተባበር ከሌሎች አካባቢዎች ሀገሮች ጋር አብራ ለመልማት በመወሰን እየተንቀሳቀሱ እንዳለ ይታወቃል። አሁን ያኔ የአፍሪካ አንድነት ድርጅት በተመሰረተበት ጊዜ ከነበሩ ጭቅጭቆች መካከል አንደኛው የኢኮኖሚ ውህደት ይላል አንደኛው ደግሞ ፖለቲካሊ ውህደትን ይፈልጋልና ከዚህ ከውህደት ጋራ በተገናኘ ምን እየተሰራ ነው የሚለውን አንድ ነገር ላንሳና በተለይ በእኛ ሁኔታ ደግሞ ከዚህ የኃይል አቅማችን እያደገ ነው አሁን ያለውና እንደምናየው ለጅቡቲ ውሃ እንሰጣለን መብራት እንሰጣለን ለሱዳን ይያል ይሄን ነገር አጋብቶ የተሻለ ተጠቃሚ ከመሆን አንጻር ምን እየተሰራ ነው የሚለውን አንሳ። አው ልክ ነህ። የቀጠናዊ ውህደት ሳይሆን እንደውም ግራጁዋሊስት ስለነበረ ነው እኛ ቀስ በቀስ ነው ችግሮቻችን ባንዴ አንደርስቲሜት አናርጋቸው። ስለዚህ አሁን ዩናይትድ ስቴትስ ኦፍ አፍሪካ ብንል ዘላቂ ላይሆን ይችላል። የአጠቃላይ የኮንቲኔንታል እንትን ውህደታችን ዘላቂ ላይሆን ስለሚችል ቀስ በቀስ ወደ ውህደት እንደሚለው አስተሳሰብ ኦፍ ኮርስ እኛ ጋር የነበረ ጉዳይ ነው።
ይሄ ተቀመ ላልተቀመም ብዙ ጉዳዮች አሉ። በሰዓቱ ላይ የቀኝ ግዛት ድንበሩ ስለነበሩ መገጨታችን አይቀርም ሶፎር ስለሚሉ ጀስቲፊኬሽን በጊዜው የነበሩ ጀስቲፊኬሽኖች ነበሩ። አሁን የዘ ኦርደር ኦፍ ዘ ዴ አሁን የዘመኑ መንፈስ ካየው ቀጠናዊ ውህደት የቀጠናዊ ውህደት የነጻ ገበያ እንቅስቃሴ ታቃለ በአፍሪካ ሀገር ደረጃ አለ። ኢጋድ የምትወስደው አንደኛው ኢኒሼቲቭ በደንብ ከሰኘ ወደፊት እንግዲህ በደንብ ይሰራባቸዋል ተብሎ የሚታሰቡ ብቻም ሳይሆን በተግባር ላይ እየተሰሩ ያሉ እነዚህ ነው። አሁን በኬንያና ኢትዮጵያ ያለውን የመንገድ ትስስር ማየት ትችላለህ። ኬንያ ኢትዮጵያና ጅቡቲ ያለን ትስስር ማየት ትችላለህ። ኢትዮጵያና ሱዳንም እኮ አለን የኢንፍራስትራክቸር ኮኔክቲቪቲ አለ። በጣም ያሉ መንገዶች የሮድ ኢንተር ኮኔክቲቪቲ አለ። አሁን ዋናው ትልቁ ጉዳይ ምን መሰለህ፣ እነዚህ ቀጠናዊ ትስስሮችን በማፋጠን ሂደት ውስጥ ሲግኒፊካንት አንተ የጠቀስከው የኤነርጂ ኤክስፖርት የኤነርጂ ማርኬቲንግ is very important and then that it will serve America. እና usually የታላቁ የኢትዮጵያ ህዳሴ ግድብን ስናነሳ ሁለተኛው አድዋ ነው የሚባለው ከዚህ ጽንሰ ሐሳብ ተነስቶ ነው። ሁለተኛው አድዋ ማለት ቅድም ያነሳውልህ የኢኮኖሚ ንጻነት የማብሰሪያ ብርሃን ወደ ሚል ድምዳሜ የተደረሰው ታላቁ የኢትዮጵያ ህዳሴ ግድብ of course እንግዲህ አፍሪካ ወደ ኢንዱስትሪ ለመሄድ ቀጠናው አካባቢ ሰፊ የሆነ ኢንዱስትሪ አብዮት ለማድረግ ከተፈለገ ያ የመጀመሪያ ጉዳይ ነው እንደምታውቀው። ስለዚህ ያን ኃይል አቅርቦት አሁን ቅድም አንተ እንዳነሳው ሱዳን አሁን ከኢትዮጵያ ኤሌክትሪክ ኃይል እየገዛች ነው። እኔ አሁን ሱዳን በነበርኩበት ጊዜ አንድ ቀን እንኳን ይሄ ነው እንደውም ኢትዮጵያ መብራት የሚጠፋ አንድ ቀን ውስጥም አላየሁም 15 16 20 ቀን ስቆይ። ጅቡቲ ጋር ያለንን ግንኙነት በሲግኒፊካንት በሆነ መንገድ ሸፕል ያደረገው ነው። ከኬንያ ጋር ሰፊ ግንኙነት እየፈጠረ ነው። በዚህም የተነሳ ነው ወደ እነዚህ ኢነርጂ ሌድ ሪጅናል ኢንቴግሬሽን በኢነርጂ ቀጠናውን በኢነርጂ ማርኬቲንግ ቀጠናውን ኢንቴግሬት ማድረግ ይቻላል። ያው የኢኮኖሚ ከኢኮኖሚ ኢንቴግሬሽን ቅድም አንተ እንዳልከው ቀስ በቀስ ወደ ፖለቲካል ወደ ኮንፌዴራል ወደ ኢትዮጵያን ኢኒሼቲቭ ነበር ታቃን ታስተውስ ከሆነ ኢትዮጵያና ጅቡቲ ኢትዮጵያ ጅቡቲ ኤርትራና ሶማሊያ ደግሞ በቀጠናው ውስጥ ያው ምራባውያን ዛክሲስ ኦፍ ኢቪልስ ብለው አጣጣሉት እንጂ ቀድም በነገርኩህ ታሪካዊ ምክንያት ወደ አንድ በቀጠናው ውስጥ አንድ የህብረት ማዕከል ለመፍጠርም ቅስቀሳዎች እንደነበሩ መታስተውሶ ነው። ያው ሞቷል ለጎር ተቆርጧል ወድቋል ምናምን ይላል ግን አይ ውስጣዊ እና ውጫዊ ተጽዕኖዎችን ተቋቁሞ አዲስ የታሪክ ምዕራፍ ግን ሊከፍት ይችላል። በተለይ በቀይ ባህር በህንድ ውቅያኖስ አካባቢ ላይ የተሻለ ቦታ ያላቸው ሀገሮች ኢትዮጵያ ኤርትራ ጅቡቲ እና ሶማሊያ የሚፈጥሩት እንትን ቀድሜ ነገርኩህ ዋን ሳይድ ኦፍ ዘ ሬድ ሲ አንደኛው የቀይ ባህር መውጫና መግቢያ ሲግኒፊካንት ሆነ በአለም የፖለቲካ ኢኮኖሚ ውስጥ ከፍተኛ ተጽዕኖ ሊፈጥር የሚችል አሊያንስ መፈጠሩ አይቀርም በዚህ ቀጠና ውስጥ። ይሄንን ደግሞ የሚፈቅዱ አቅሞች አሉ፣ ውስጣዊ አቅሞች አሉ። ኦፍ ኮርስ ውጫዊ ተግዳሮቶች አሉ፣ ውስጣዊ ተግዳሮቶች አሉ። ውጫዊና ውስጣዊ ተግዳሮቶችና ተሻግሮ ወደ አዲስ የታሪክ ምዕራፍ ግን እነዚህ አካባቢ ላይ ለውጥ የኃይል ለውጥ መምጣቱ አይቀርም። ቅድም ሲያደርግነው ትልቁ ነገር አሁን ስለ ሰብአዊ መብት አወራን፣ ስለ ዲሞክራሲ አወራን ምናምን አወራን። ይሄ ሩል ቤዝድ ኢንተርናሽናል ኦርደሩ ዓለም አቀፋዊ ስርዓቱ እየተቀየረ ስለዚህ ኦፍኮርስ ኦርደሪ ሜካኒዝሙ ገና ባለመወለዱ ኦልተርኔቲቭ አይዲዮሎጂ ገና ባለመወለዱ እንጂ ኦነስትሊ ስፒኪንግ ይሄ ቅድም ያነሳናቸው ሂውማን ሴኩሪቲ ምናምን ኮንሰፕት ብቻ እነዚህን ኮንሰፕቶች ደግሞ ፕሮጀክት የሚያደርጉ ኢንስቲትዩሽንስ ሩልስ እንግዲህ ሩልስ ሬጉሌሽንስ ኖርምስ ኢንስቲትዩሽንስ ኢቮልቭ እያደረጉ እየተቀየሩ ሶ ምን ማለት ነው? በሌላ መንገድ ዊ ሃቭ ዘ ኦፖርቹኒቲ ቅድም የነገርኩህ በዛ ውስጥ አይኒ ኦልተርኔቲቭ እንትን ባይ አይ ቲ ኒው ኖርም ሴት የማድረግ ያ ኦልተርኔቲቭ እንትን እድል ኦፖርቹኒቲ አለው አሁን አለ። ሶ ያ ለውጥ ግን ምን ይዞ ይመጣል መሰለህ? ክራይሲስ ይዞ ይመጣል፣ ኦፖርቹኒቲ ይዞ ይመጣል። ሪኮንፊግሬሽን ኦፍ አሊያንስ አሊያንስ ሲስተሙን የመቆራረጥ ይፈጥራል። ቅድም ያነሳ ነው በአፍሪካ ቀንድ ላይ ትኩረት ብናደርግም ዲቫይድድ ፖዚሽን ሊይዙ ይችላሉ። ለምሳሌ በራሽያና ዩክሬን ጦርነት ላይ ጎረቤታችን ጅቡቲ ሌላ፣ ኤርትራ ሌላ፣ እንትና ሌላ የተለያየ አቋም ይዘው ይችላሉ። ስለዚህ ቪዥን ሴት በማድረግ ሂደት ውስጥ የጋራ ቪዥን የጋራ መነሻ የጋራ መዳረሻችን ጣፈንታችን አንድ ከሆነ ቅድም እንዳነሳው መዳረሻችን ፊክስ ምታረሽ ሸርድ ቪዥን ስለሚኖር በግሎባል እንትኖች በአለም አቀፋዊና በአህጉር አቀፋዊ ለውጦች ላይ
የጋራ ግንዛቤና የጋራ አቋም ስለምንይዝ ቅድም እንደነገርኩስ አጋውን በመቋደስና ቻሌንጁን በጋራ በመፍታት የተሻለ ይዞ ይመጣል እንጂ ያለም አቀፍ ሂደቱ ቅድም ያነሳነው የቴሮሪስት ስጋቶችን አጠቃላይ ቀውሶችን የኢኮኖሚ ቀውሶችን እያበባዛቸው ሊመጣ ይችላል። ፕሮክሲ ዋሮችን እየከፈተ ሊመጣ ይችላል። በአገሮች መካከል የርስ በርስ ግጭት የርስ በርስ ውጊያ እንደገና ያፋጠነው ሊመጣ ይችላል። እንደገና ደግሞ እንደምታስተውሰው ኮቪድ በጣም የተከማቸው ነው የአውሮፓን ዕቀት ነው የቀበረው። ያው አብዛኛው በሚጣና ያሉ ሰዎች ናቸው ሞት ይወሰዳቸው። ይሄ ማለት በዛ ውስጥ የተከማቸ ዕቀት የተከማቸ ቴክኖሎጂ ኢኖቬቲቭ ካፓሲቲ ነው ጥርግ አድርጎ ይዞባቸው ይሄድ። ይሄ ውስጣቸው ክራይሲስ ይዞ ይመጣል። ስለዚህ ያን ክራይሲስ ኤክስፖርት ማድረጋቸው አይቀርም። ሶ ባንድም በሌላ መንገድ ፕሮክሲስ በአፍሪካ ውስጥ ዛም ዛም መከፈታቸው ይቀር። ይሄ ደግሞ ቅድም ያነሳነው የሽብርተኝነት የውስጥ እርስ በርስ የስልጣን ሽኩቻ የኢኮኖሚ ድቀትና ውድቀት ያጥፋጣነው ያጠናከረው መጣሱ ለማይቀር ነሰሰርሊ ቅድም እንዳስቀመጥ ነው የፍራተርኒቲ ሚለው አንደርስታንዲንግ ካለ ኦፍ ኮርስ መግባባቱ ካለ ያንተ ጥቅም የኔ ጥቅም ነው የሚለው ፕሪሴት የሆነ እስከድሙ የተቀመጠ መግባባት ካለ የአፍሪካን እንትን ወይ አፍሪካን ደንሳይ ለማረጋገጥ በጋራ የመስራት ድሉ ሰፊ ነው። አዘርዋይስ ግን ቅድም እንደነገርኩ ካውንተር ፕሮዳክቲቭ ፎርሶች ግን እጃቸው ላይ ናቸው እነሱ ማለት እንደው እንደ ማጠቃለያ የመጨረሻ አጥር አርጎም ይመልሱልኝ ላንዛና ላጠቃለል በኔ በኩል አሁን ያነሱልኝ ነገሮች አሉ። አውሮፓያን በርሳጭ በመካከላቸው ክፍተት ሲፈጠር ሊያሻግሩት የሚችሉ ችግር አለ የሚል ተቆመውልኛል። በጎረቤት ሀገራት መካከል ደግሞ ያልተቋጩ ሂሳቦች እንዳሉ እናውቃለን በተለያየ መንገድ ማለት ነው ግብጽን ጨምሮ ለማለት ያህል ነውና እነዚህ ነገሮች ከመፍታት አንጻር ውስጣዊ ዝግጅት ምን ይመስላል የሚለው ላነሳ ነው። ሌላ ምናልባት ያመለጡ መልካም እድሎች በዚህ በቀጠናው ላይ ምንድናቸው እንዴት ፊክስ ይደረጋሉ የሚለውን አንስተን እንቋጨው። ከመጨረሻው ጥያቄ ላንሳና ያመለጡ መልካም እድሎች እንግዲህ ቀጠናው ዌቭ ኦፍ ዲሞክራታይዜሽን የዲሞክራታይዜሽን ዌቭ ለማድረግ ህዝባዊ እንቅስቃሴዎች ሲናጥ የነበረው ቀጠና የግብጽን የፌስቡክ ሪቮሉሽን ታስታውሳለህ፣ ኢንፍ ሙቭመንት ታስታውሳለህ፣ አይ ቲንክ ሙቭመንት እንበለው ሪቮሉሽን ከማለት የሱዳንን ጉዳይ ታስታውሳለህ፣ ኢትዮጵያን ታስታውሳለህ፣ ሶማሊያ ላይ የነበረውን ኢሌክሽን ተሳውሳለና ቀጠናው ቱ ወደ ዲሞክራቲክ ትራንዚሽን የማረጋ ሽግግር የማረጋ መልካም እድሎቹ ነበሩት። አንደኛው እንግዲህ እኔ እንደ አንድ ኦፖርቹኒቲ እንደነበሩት እነዛን ተጠቅመው አልተጠቅመውም የሚለው አንዳንዶቹ ገና ጀጅ ለማረጋ አስቸጋሪ የሚሆኑ ሁኔታዎች ናቸው ያሉ። አንደኛው ጉዳይ ይሄ ነው። ተስፋ ነበረን ቱ ቢ ኦነስት በቀጠናው ውስጥ የሚደረገው ሽግግር ብዙ ችግሮችን አብሮ ይዞ ይሄዳል። ስለዚህ ቀጠናው ወደ ቀድም ወደ ውህደትም ወደ ምናምን ምክንያቱም እዚህ መንበገነ ነው እዚህ መንበገነ ነው ከሆነ ቀጠናው ውህደትና ትብብር ለማምጣት አስቸጋሪ ስለሚሆን ተስፋ ይዞ ይመጣል። ቀጠናው ግሬት ሆፕ ቱ ዘ ሪጅን ለእንደው አዲስ ተስፋ አዲስ ጎህ ይከፍታል የሚል እንትኖች ነበሩ። በሌላ መንገድም ካታስትሮፊክ ሊሆንና የውጭ ጣልቃ ገብነትም ያፋጠነ ሊመጣ ይችላል የሚልም የስጋት ትንተናም እንዳለ ሆኖ ማለት ነው። ሶ አንደኛው ጉዳይ ነው። ሌላው እንግዲህ ቀጠናው ውስጥ ያለ በዚህ ቀጠና ውስጥ በከፍተኛ ሁኔታ ለመረጋጋት በመፍጠር ሂደት ውስጥ እንግዲህ በስፋት የምትገለጸው ሀገር በአንድም በሌላ መንገድ የግብጽ እንቅስቃሴ ነው። እንግዲህ የግብጽ እንቅስቃሴ ብዙ ጊዜ ሼፕ የተደረገው በሪያሊስት አንደርስታንዲንግ ነው። በቃ አንዱ ሞት ለሌላው ትንሳኤ አይነት ግንዛቤ ችግር አለ። እሱ በዚህ ችግር ከፍተኛ የሆነ ሪጂናል ኮምፒቲሽን ውስጥ በኤርትራ ውስጥ፣ በሶማሌ፣ በሳውት ሱዳን፣ በሱዳን አሁን በሱዳን ጉዳይም ጣልቃ የመግባት ቀጠና ውስጥ የፕሮክሲ ዋሮችን የመክፈት የማተራመስ የማያበራ ኢንተርቬንሽን በዛ በኩል የሚታይ ነው። ዞሮ ዞሮ እያንዳንዱ ሀገር እንደ ኦልድ ኦርደር እንደ 18ኛው ክፍለ ዘመን እንደ 19ኛው ክፍለ ዘመን ያንዳንዱ ሀገር ጣፍንታህን ወስንልሃለሁ የምትለው ስላልሆነ እያንዳንዱ ሀገር የራሱ የሆነ ስትራቴጂክ ኢንትረስት ስላለው በዛ ውስጥ በእያንዳንዱ ሀገር ውስጥ ጣልቃ እየገቡ ማውካት አይ ቲንክ ፊዚብል እና ሰስቴናብል የሚሆን አይመስለኝም። ሶ በአጭሩ ለማስቀመጥ ይሄ የአፍሪካ ቀንድ በተለይ የአፍሪካ ቀንድ ለአፍሪካ ለውጥ መግቢያ በር የለውጥ የአፍሪካ ለውጫ በር ሆኖ የማገልገል እድሉ ሰፊ ነው። ተያይዞ የመልማት እድሉ ሰፊ ነው። የለመለወጥ የመበልጸግ እድሉ ሰፊ ነው። ነገር ግን ይህንን እድል ኢንተርናል ኦፍ ኮርስ ኮንትሮል ከሌለው በራስ ውስጣዊ አመለካከት ችግሮቹን በራሱ ባለቤትነት ይዞ ካልያዘው የመፍታት አቅሙን በራሱ ባለቤትነት ይዞ ካልወሰደ በተለይ የውጭ ኃይሎችን እየጋበዘ የውጭ ኃይሎች መድረኮቻና መጫወቻ ከሆነ ያው ቅድም የነገርኩህ ዘላለማዊ ትርክት ኢትስ ዴስቲን ቱ ዴይስ ለረሃብ ለሸነፈር
يتزجاجت عفن تويز يتوسنا نميل أو ترقت يبلي إن تيجي يجيني هيك أنا دكتور ويبغزير فردة بوجه قدام إنستيتيوت في أفريقيا قدام وش دايركتر زيد رسمة تونيت كوي تابرو إن سلاربو كلب بامسجنالو أنا يوم كلب بامسجنالو يتكبر أشو تملك أشو تشاتشن كوي تشاتشن يتكتها تلا أشو تني مثل نبر سامن تبلي لارسا قدام نجنانيان زلالم درجة كمل الاستوديو بالمشكار بمهون زي بيجي تونو مريتشالو ملكام غزيون الله أشو